የዋፋ ማርኬቲንግና ፕሮሞሽን ሰራተኞች ለኢትዮጵያ መከላከያ ሰራዊት ምስጋናቸውን በመግለጽ በሚያደርገው ሀገርን የማስጠበቅ እንቅስቃሴ ሁሉ ከጎኑ እንደሚቆም አስታወቁ። የድርጅቱ ሰራተኞች ደማችን ለመከላከያ ሰራዊታችን በሚል መሪ ቃል ባካሄዱት የደም ልገሳ መርሃ ግብር በመከላከያ ሰራዊቱ ላይ ያደረባቸውን የውለታ ባለዳነት ስሜትም አጋርተዋል። የዋፋ ማርኬቲንግና ፕሮሞሽን ዋና ስራ አስፈጻሚ ወይዘሮ ፋንታይ ጌታነህ ጥቅምት 24 2013 ዓመተ ምህረት ምሽት በሰሜን እዝ የመከላከያ ሰራዊታችን ላይ የተፈጸመውን ደባ አስታውሰው ይህን ሴራ በመበጣጠስ በካሃዲዎች ላይ ድልን ለተቀዳጁት የመከላከያ ሰራዊትና የአማራ ልዩ ኃይል ሚሊሻ ምስጋናቸውን ገልጸዋል። ዋና ስራ አስፈጻሚዋ በተጨማሪም የዋፋ ማርኬቲንግና ፕሮሞሽን ሰራተኞች ያደረጉትን የደም ልገሳ ማድረግ ከሚገባን እጅግ ጥቂቱ ብቻ ነው ያሉ ሲሆን በክፎች የተፈጸመበትን ክፉ ደባ በድል አጠናቀቀው የመከላከያ ሰራዊታችን ውለታውን ለመመለስ እንገደዳለን ብለዋል። ለዚህ ሰራዊታችን ደግሞ እኛ እዚህ ሆነን የምናደርገው ነገር ሲያንስበት ነው። ስለዚህ ዋፋ ማርኬቲንግና ፕሮሞሽን ሰራተኞች በዛሬው ዕለት የደም ልገሳና የደመወዝ መስጠት ስነስርዓት አካሂዷል። ይሄ ትንሹ ነው። ማንኛውም ሰው ሊያደርገው የሚገባው ነው። ዓላማችን የጋራ ነው። አገር የጋራ ነው። ሁሉም ነገር የጋራ እስከሆነ ድረስ ለመከላከያ ሰራዊት ብቻ ወይም ለሌላ ብቻ የሚሰጥ ሳይሆን ሁሉም የየራሱን አስተዋጽኦ የሚያደርግበት ስለሆነ እኛ ያደረግናት አስተዋጽኦ ማድረግ ካለብን ትንሿን ነው እና ወደፊትም በሌሎች በሙያችን ዋፋ ማርኬቲንግና ፕሮሞሽን በሚሰራው ሙያ ለመከላከያ ሰራዊታችን ማንኛውንም ድጋፍ እንደምናደርግ በዚህ አጋጣሚ ቃል መግባት ነበር። አያይዘውም መከላከያ ሰራዊቱ በካሃዲ ቡድን ላይ ድልን የተቀናጀው እውነትን ከጎኑ በማንገቡ ነው ያሉ ሲሆን ህይወቱን ለገበረልን የመከላከያ ሰራዊት ደሞዛችንና ደማችን ሲያንስበት ነው ብለዋል። መርሃ ግብሩን በይፋ ያስጀመሩት በሚኒስትር ዴኤታ ማዕረግ የብልጽግና ፓርቲ የፖለቲካ ዘርፍ ምክትል ኃላፊ ክቡር አቶ ሙሳ አህመድ በበኩላቸው ደግሞ ስግብግብና እብሪተኛው የህወሓት ጁንታ በፈጸመው ደባ መላው የኢትዮጵያ ህዝብ በከፍተኛ እልህና ቁጭት በመነሳሳት ከሰራዊታችን ጎን በመሰለፍ ያደረገው ሁለንተናዊ ድጋፍ ሰራዊቱ ለተቀዳጀው ድል ከፍተኛ ድርሻን መወጣቱን ገልጸዋል። በጁንታው መቃብር ላይ በእርግጠኝነት የኢትዮጵያ ዘላቂ ሰላም ይገነባል የሚል እምነት አለ። ይህን ለማድረግ ደግሞ ያ ሁሉም ኢትዮጵያ የሚያቅፍ አንድነት በተናበበ በተቀናጀ መንገድ የሚሰራበት አግባብ የተፈጠረ ስለሆነ ይህንን ነገር ተጠናክረው ይቀጥላል እና ሀገራችን አይሆን ከዚህ በኋላ ሰላምዋን ታጣጥማለች። የኢትዮጵያ ህዝብ የሰላም አየር የሚተነፈስበት ምልክቶችም እያየን ነው። ተጠናክረው ይቀጥላል የሚል እምነት አለ። የጦርነት አስከፊ ገጽታ ላይ ትኩረት ሰጥተው ማብራሪያቸውን የሰጡት ክቡር አቶ ሙሳ ጦርነት ለማንም የማይበጅ መሆኑን በማንሳት ጦርነቱ እንዲቀሰቀስ ምክንያት የሆኑ አካላት ታሪክ ይቅር የማይለው የሀገር ክህደት ወንጀል ፈጽመዋል ብለዋል። በዕለቱ ደማቸውን የለገሱ የዋፋ ማርኬቲንግና ፕሮሞሽን ሰራተኞች በበኩላቸው ደግሞ የመከላከያ ሰራዊቱ ለሀገር ከዋለው ውለታ አንጻር ደማቸውን በመለገስ አለኝታነታቸውን ለማሳየት እድል ማግኘታቸው የፈጠረባቸውን ስሜት አጋርተዋል። በጣም ደስተኛ ነኝ። ያው ለመከላከያ ሰራዊታችን ያለንን ተሳትፎና ድጋፍ ለመግለጽ ያህል ደም በመስጠቴ በጣም ደስ ብሎኛል። ባስመዘገቡትም ድል በጣም ደስተኞች ነን፣ ኮርተንባቸዋል። ዛሬ ደም በመለገሴ ከፍተኛ ኩራትና ደስታ ይሰማኛል። ምክንያቱም መከላከያ ሰራዊታችን ህይወቱን እየሰጠ ነው ያለው ለሀገር። እኔ ደግሞ ትንሿን ደሜን በመስጠቴ የሚሰማኝ ኩራት ከፍተኛ ነው። አገራችንን ለመጠበቅ ሁላችንም ዘብ መቆም አለብን። ከደም ልገሳው በተጨማሪ ከድርጅቱ ሰራተኞች ለመከላከያ ሰራዊት ድጋፍ ከወር ደሞዛቸው ግማሽ ያህሉን መስጠታቸው የሚታወስ ነው።